ጤና ይስጥልኝ አዲስ ወጣ ተከታታዮች፣ እንዴት ሰነበታችሁ? እንዴት አመሻችሁ? አንድ አስደንጋጭ ሰበር ዜና አለን። እንግዲህ እንደፈራ ነው ጦርነቱ በአንድ ሳምንት በሁለት ሳምንት ይጠናቀቃል ተብሎ ይኸው ዛሬ ደግሞ ሶስት ሚሳኤሎች አስመራን እንደመቱ ከመሸ ሰምተናል። ዜናው ጉዳይ መወራ ከጀመረ አንድ 30 ደቂቃ ይሆናል። ምንድነው የሆነው? ሶስት ሚሳኤሎች የኤርትራን ዋና ከተማ አስመራን እንደመቱ ተገልጿል። እንግዲህ ከሰዓታቶች በፊት የትግራይ ቲፒኤልኤፍ ወይ ህዋት በገጹ አስመራንና ኤርትራን እንደሚመታ ፎክሮ ነበረ። ትላንትና ማታ ደግሞ ባህር ዳርና ጎንደር እንደዚሁ ተመቶ ነበረ። በፎከረው እንግዲህ መሰረት አስመራ በሶስት ሚሳኤሎች እንደተመታች ተዘግቧል። እንግዲህ ኃላፊነቱን የወሰደ አካል የለም። ገና ዜናው እየተጣራ ያለ ዜና ነው። ለማንኛውም የቢቢሲ እንግሊዘኛ በምስራቅ አፍሪካ ዘጋቢ ዊል ሮስ በትዊተር ገጹ ይህንን አስነብቦናል። እንግዲህ ከፍተኛ ድምፅ እንደተሰማና አስመራ ውስጥ መደናገጥ እንደተፈጠረና እንደፈጠረ ተናግሯል። እንግዲህ እሱ ያለው ምንድን ነው? ከሰዓታት በፊት እኔ እንዳልኳችሁ የትግራይ የቲፒኤልኤፍ አለቆች ሲዝቱ እንደነበረው አደረጉ ነው ያለው። እንግዲህ ማን እንደሆነ አልተረጋገጠም። ማለቴ ህዋት እኔ ነኝ ብሎ እስካሁን ምንም መግለጫ አልሰጠም። ገና 30 ደቂቃ ነው። እንግዲህ በጣም የሚያሳዝን ረጅም የሆነ ግጭት እንዳይሆን ፈርተን ነበረ። አኳኋኑ አካሄዱ ወደዛ ይመስላል። እንግዲህ ቲፒኤልኤፍ ይህን ነገር እኔ ነኝ ያደረኩት ባይልም እንደው እንደገመት ነው ህዋት ያደረገው ከሆነ እንግዲህ ፍላጎቱን እንደገባኝ ከሆነ ያው ይሄ እንደዚህ ተደርጎ የኤርትራ መንግስት ዝም ስለማይል መምጣቷ ስለማይቀር ወደ ትግራይ፣ በዚህ መሀል እንግዲህ የተባበሩት መንግስታት ወይ አፍሪካ ህብረት በመሀል ይገባል የሚልና ያድነናል የሚል ካልኩሌሽን የሰሩ ይመስለኛል። በተቻላቸው መጠን ዓለም አቀፋዊ ግጭት ለማድረግ እየጣሩ ይመስለኛል። በዛ ምክንያት ይመስለኛል እንግዲህ አስመራም የተመታቸው እውነት እነሱ ካደረጉት ማለት ነው። እንግዲህ 90% በላይ ወደ ቲፒኤልኤፍ እንደሚሆን ይገመታል። ለምን ከሰዓታት በፊት ሲዝቱ ነበረ እነ ጌታቸው ረዳ መቀሌ ቁጭ ብለው። ለማንኛውም ዓለም አቀፋዊ ግጭት ለማድረግ የሚያደርጉት ጥረት እየተሳካላቸው ይመስላል። በተረፈ እንግዲህ አዲስ መረጃዎች ሰብሰብ አድርገን ደግሞ ወደ በኋላ እንመለሳለን። ሌላ ወደ አንዳንድ ዛሬ ስለተለቀቁ ቦታዎች ደግሞ መረጃ ልስጣችሁና ልሰናበታችሁ። ዛሬ እንግዲህ የተለያዩ ቦታዎች ነጻ ወጥቷል ብሏል የኢትዮጵያ መከላከያ ሰራዊት። ከራያ ዋጃ፣ ጡሙጋ፣ አላማጣ ነፃ እንደወጡና መከላከያው እንደተቆጣጠራቸው ተነግሯል። ሌላው በጣም የሚያሳዝን የነበረው ዜና እንግዲህ ህጻናት ዛሬ በአዲስ አበባ ወድቆ ያገኙትን ቦምብ ሲይዙት ያው መጫወቻ መስሏቸው እነዚህ መታያቸው ህጻናት እጃቸው ላይ ፈንድቶ በጣም አንደኛውን እጁን ያው ቆርጦታል ማለት ትችላላችሁ። ሌሎቹ በተወሰነ መንገድ ተጎድተዋል። ህዳር 5 እንግዲህ በካ ክፍለ ከተማ ወረዳ 7 በተለምዶ ካፕቴን ደምስ የሚባል ሰፈር ላይ ነው እንግዲህ የ13 ዓመት ህፃን ልጅ ከፍተኛ እንደዚሁም በአራቱ ላይ ቀላል አካል ጉዳት እንደደረሰ የተነገረው። እንግዲህ የቦምብ ነገር ግራ እያጋባን ነው። ከዚህ መቼ ዕለትም እንዲሁ አድዋ ድልድይ ስር ተጥሎ ነበረ። ከዛ መካኒሳም እንደዚሁ ተገኝቶ ነበር። ዛሬ ደግሞ የህፃናቶቹ በዚህ መልኩ ተጎድተዋል እና ያሳዝናል እንደው የኢትዮጵያ ነገር። ሌላው ደግሞ መጥፎ ዜና ምንድን ነው? የግብፅ እና የሱዳን አየር ኃይሎች ዛሬ
በደቡባዊ ሱዳን የአየር ልምምድ ያደረጉ ነበር። ያው ግልጽ ነው እኛ ሁን የገባንበት አዝግት ውስጥ በቀላሉ እንዳንወጣ ያደርጉልና በተቻላቸው መጠን እንግዲህ ግድቡን ለመምታት ይመስላል። ያሳዝናል በጣም እጅግም ያሳዝናል። ለማንኛውም ፈጣሪ ኢትዮጵያን ይጠብቃት። የአስመራውን ጉዳይ የኤርትራውን ጉዳይ እንዳጣራን እንተመለሰን ይዘንላችሁን መጣለን። ሰላም ለሀገሬ፣ ሰላም ለኢትዮጵያ ላሉኝ። ደግሜ ሰላም ማገኛችሁ ድረስ ጤና ይስጥልኝ።